ተማሪ ጴጥሮስ ሃሮ የአምስተኛ ዓመት የአርባ ምንጭ ዩኒቨርሲቲ ተማሪ ነው። እሱ በዩኒቨርሲቲው ቆይታ ሁሉ ተማሪዎች ዩኒቨርሲቲ ሲገቡ ከትምህርታቸው ባለፈ ሰላማቸውን የሚያደፈርስ ነገር ማድረግም መስማትም አይገባቸውም ሲል የተማሪዎችን የሰላም ፎረም በመቀላቀል እየሰራ ይገኛል። ሰላም ለራሴ ስለሆነ መቀላቀል ፈለግኩ፣ ገባው፣ ሰራው፣ ስራን እየወደድኩ መጣውና መንበር ሆንኩ። ሁለተኛ ዓመት ደግሞ ጋንታ መሪ የሚባል አለ፣ ጋንታ መሪ ቀጠልኩ። ሶስተኛ ዓመት ደግሞ አስፈጻሚ የሚባል ነገር አለ፣ ውስጥ አስፈጻሚ ገባው። አራተኛ ዓመት ስገባ ወደዚህ ወደ ፕሬዝዳንትነት መጣው ማለት ነው። ስመጣ ምንድን ነው ወደዚህ ስትመጪ ደግሞ ስራሽ ይታያል፣ ጸባይሽ ይታያል። ጸባይሽ ስልሽ እዚህ ቦታ ስትቆሚ ምንድን ነው እንደ ኢትዮጵያዊ ሆነሽ ማሰብ ያለብሽ። እንደ ኢትዮጵያዊ ማለት ምንድን ነው ከሃይማኖት እየተጸዳ ከብሔር ከምኑም ፍሪ መሆን ያለብሽ። አርባ ምንጭ ዩኒቨርሲቲ የውሃ ቴክኖሎጂ ኢንስቲትዩት በሚል አንጋፋ ከሚባሉ ዩኒቨርሲቲዎች መካከል ይቆጠራል። ብዙ ባለሙያዎችንም አፍርቷል። በ1996 ዓ.ም ወደ ዩኒቨርሲቲነት ሲያድግ እስከ ሶስተኛ ዲግሪ ሁሉንም የትምህርት ክፍል በማካተት በስድስት ካምፓሶች እያስተማረ ይገኛል። ዩኒቨርሲቲው ታዲያ ከትምህርት አሰጣጡ እኩል በሰላም ላይ ትኩረት በመስጠት ይሰራል። አርባ ምንጭ ዩኒቨርሲቲ ላለፉት 5-6 ዓመታት በተለይ ከመማር ማስተማር ጋር ከምርምር ስራ ጋር ተያይዞ ከሰላም ጋር በተያያዘ አንድም ቀን የትምህርት ቀን እና ሰዓት ተባክኖ አያውቅም። ተማሪውም፣ መምህሩም፣ ማህበረሰቡም፣ አመራሩም በሙሉ በልዩ ትኩረት ወደ ምርምሩና ወደ ማስተማሩ ስራ ላይ ነው ሲያተኩር የነበረው። አይ ቲንክ ስለ ሰላም ቢወራ ከተባለ እውነትም እኮ ማውራት የተባለት የአርባ ምንጭ ግቢ ነው። ምክንያቱም አምስት ዓመት ብዙ ነገር አስተላልፋለሁ፣ ብዙ ነገር አይቻለሁ፣ ግን ስቲል ነው ሰላም ነው። ይህ ሰላም የሆነው ግን ዝም ብሎ የመጣ ሰላም ሳይሆን ስሩ ፕሮሰስ እኛንም ማናጅመንትም ሙሉ እዚህ ደህንነት አካል የክልሉ ላይ ያለው የዞኑ ላይ ያለው ጥምር አለን መስራት ያለብን ማለት ነው። የተማሪዎች የሰላም ፎረም በአርባ ምንጭ ዩኒቨርሲቲ ለሰላም የሚያበረክተው አስተዋጽኦ በዩኒቨርሲቲው ብቻ የተገደበ አይደለም። ለከተማዋም ሆነ እንግዳ ሆኖ ለመጣ ሁሉ ተማሪዎች የሰላም አምባሳደር ናቸው ይሉናል። በጣም ነው አርባ ምንጭ ዩኒቨርሲቲ በሰላም ደረጃ የምንወራት እና እኛ በዛ አንግል ነው የምንለፋው። ምንድን ነው ይሄ ሰላም ፎረም ሲጀመር የሚባለው በቀላል ሁኔታ ማየት የለብንም። ሰላም ስትኖር ነው እዚህ ቦታ መምጣት የምትችል። ፎር ኤግዛምፕል አርባ ምንጭ ሰላም አይደለችም ከተባለ ማንም ሰው ወደዚህ አይገባ። መጀመሪያ ሰላም የሚባለው ወደ ራስሽ ትርጉሙ በቃ ኢቭንፍ ከምን ተነፍሶ እስትንፋስ ይልቅ ሰላም ያስፈልገናል። ኢትዝ በቃ ቤዚክ ኒድ። በዛ አንግል ነው እኛ ሰላምን የምናስፍረው እና አንድ አይዲ ደግሞ አንድ ተማሪ የሰላም ፎርም አይዲ ይቀበላል ከተባለ ምንድን ነው እኔ ከምንም ነገር ነፃ ነኝ እያለ ነው የሚቀበለው። ፎር ኤግዛምፕል ሜን ግቢ ነው እኔ የሚማረው፣ ግን ስድስቱን ግቢ እሰራለሁ፣ ሜን ግቢ እማራለሁ። ሜን ግቢ 500 በላይ መንበር አለኝ። 500 መንበር ማለት ምንድነው? ከየትኛ ሁኔታ ፍሪ የሆነ ተማሪ አለኝ ማለት ነው። ብዙን ጊዜ ከተማሪዎች ህብረት ከተማሪዎች ጋር በአንዳንድ ጉዳዮች ላይ ቅሬታ ሲኖርብን በጋራ እንወያያለን። የዚህ አይነት ባህል እንግዲህ የነበሩ የሀገራችን ባህል በማክበር የሚሆነው ነው። ይህንን እንግዲህ በተሻለ መልኩ በተቋማችን ብሎም የአካባቢውን ባህልና ቋንቋ ለማሳደግ ከዛም አልፎ ከሌሎች ከሀገራችን ከፍተኛ ትምህርት ተቋማት ጋር በጋራ ተሳስረን ለሀገራችን አስተዋጽኦ ለማድረግ የባህልና የቋንቋ ምርምር ማዕከል አቋቁመናል። ሰላም የሁላችንም ነው የሚል የሰላም እሳቤ በተማሪውም በመምህሩም በአመራሩም ብቻ አይደለም፣ የጋሞ አባቶች ይሄን ዩኒቨርሲቲ እንደ ራሳቸው ቤት ነው የሚያዩት። ዩኒቨርሲቲ ከተለያዩ የሀገሪቱ ክፍል የሚመጡ ተማሪዎች የሚገኙበት የተለያዩ ባህል፣ ቋንቋና ሃይማኖት ያለበት ሲሆን ይህንን ብዝሃነት በአርባ ምንጭ ዩኒቨርሲቲ እንደ ጌጥ በመጠቀም ተማሪው ለትምህርት ትኩረት ሰጥቶ እንዲማር የተማሪዎች የሰላም ፎረም በአርባ ምንጭ ዩኒቨርሲቲ አበርክቶ የጎላ እንደሆነ ይነሳል። ሰላምን ለማምጣት፣ መቻቻልን ለማምጣት፣ መግባባትን ለማምጣት የሚረዱ ተግባራትን የዩኒቨርሲቲ ማህበረሰብ ቅድም ከጠቀስኩት አኳያ ብዙ ነው እንግዲህ በእኛ ዩኒቨርሲቲ ማህበረሰብ ሲል ከተማሪ እስከ ምሁሩ ድረስ ያለውን ማለት ነው። በድምሩ ደግሞ በሀገራችን ላይ ብዙ ዩኒቨርሲቲዎች በየቦታው አሉ፣ ዩኒቨርሲቲ የሌለበት ቦታ የለም። በዚህም በጣም ትልቅ እድለኞች ነን። በየቦታው እንደዚህ እየሰራን የሚያጋጥሙን ችግሮች ወደ መፍትሄ አምጥተን አሁን አልፎ አልፎ ከሚያጋጥሙን ችግሮች ሙሉ በሙሉ መውጣት አለብን። እንግዲህ ዩኒቨርሲቲው የዩኒቨርሲቲው ብቻ ሳይሆን የህብረተሰቡ ነው። ላለፉት በርካታ ዓመታት ግቢ ውስጥ ሰላም የሆነበት ምክንያት ምንድነው? አንድም የጋሞ አባቶች በየጊዜው እየመጡ ከሚያስተምሩት ትምህርት ሊሆን ይችላል። ሁለትም ተማሪው
ከህብረተሰቡ ጋር ያለው ሰላማዊ ግንኙነት ሊሆን ይችላል። በሌላም በኩል ስናየው የዩኒቨርሲቲ ማኔጅመንትም ተማሪዎችም መምህራንና ሰራተኞች ሁሉም የሰላም ዘብ ነው። ዩኒቨርሲቲ ማለት ትንሿ ኢትዮጵያ፣ ትንሿ ኢትዮጵያ ከሆነች ድረስ ኢትዮጵያ ውስጥ ብዙ ብሔር አለ፣ ብዙ ቋንቋ አለ። ጀዛት እንደዛ ማሰብ ችግር የምፈጥረው ምንድን ነው? እኔ አሁን የሆነ ብሔር ካለኝ ያ የነ ብሔር የሆነ ነገር በቃ ልደግፍ ይችላሉ መሆን ያለበትን ግቢ ውስጥ ሌላ ግቢም አስቦ እንደዛ ማለት ነው። የኔ ሃይማኖት እኔ የሆነ ሃይማኖት ተከታይ ከሆነ የኔ ሃይማኖት ብቻ ሱፕሬር አድርጌ ማየት የለብኝም። ምክንያቱም ኦር ሪሊጅስ አልኳል በቃ